ማርያም አታማልድም። ማርያም የማታማልድበት ምክንያት ይልና ጥቅስ 1 ጥቅስ 2 በጣም በሚያስደንቅ ሁኔታ ፌስቡኩን ተመልከቱ፣ ዩቲዩቡን ተመልከቱ። በብዙ ክርክርና ወሬ የታጀበ የሃይማኖት ክርክር እያየን ያለንበት ጊዜ ነው። ሌሎቹ ደግሞ መልስ ለመስጠት ማርያም ታማልዳለች፣ በዚህ መካከል የኛው ሃይማኖት ከዛኛው ሃይማኖት ጋር በብዙ ውርክብ ውስጥ ነው። ከሁለቱም ወገን አሳማኝ ግን የለም። ይሄኛውም አታማልድም ብሎ ጥቅስ ይንገር እንጂ ታማልዳለች የሚለው ወገን አምኖ አያቅም። በማማለድና ባለማማለድ በሁለት ወገን በሚደረጉ ክርክሮች ተጨናንቋል። እግዚአብሔር ይሄንን ተጸይፎታል። እዚህ ክርክር ውስጥ የገባችሁ ቡድን ውስጥ ገብታችሁ ምን እንደምታደርጉ እንኳን ሊያልገባችሁ ሰዎች መልእክት አለኝ ዛሬ። መጀመሪያ አቁሙ። ምክንያቱም በዚህ መንገድ የእግዚአብሔር ልጅ ኢየሱስ ክርስቶስ ተሰብኮም አያቅም፣ ለሰው ተነግሮም አያቅም። በማማለድና ባለማማለድ እያሰከራችሁን ያላችሁ አርፋችሁ ተቀመጡ።